በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዘርዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር ይባርካችሁ። ብዙ ጸጋ ብዙ ምሕረት ብዙ ቸርነት ያደረገላችሁ ምሕረትን ያገነነላችሁ እግዚአብሔር ልጆች ሁላችሁም ደምቆያችሁ ስለኛ በደል ሲል ከሰማያት ወርዶ ከእናታችን ከመቤታችን ተወልዶ በመስቀል ላይ በመሰቀል እዳችንን በመክፈሉ ምክንያት እዳችን የተከፈለላቸው ያደረገ ብሩክ አምላካችን ጉሳችን ኢየሱስ ክርስቶስ ከአብና ከመንፈስ ቅዱስ ጋር ስሙ ለዘላለም ብሩክ ምስጉን ይሁን። ቤተሰቦቼ እንግዲህ አጋፔ ቤተሰቦች እንድትሆኑ በፍቅር ጋብዛለሁ። እኛ መካከል ስትገኙ በየጧቱ የአስር ደቂቃ ትምህርቶችን ታገኛላችሁ። ነፍሳችሁን ታድሳላችሁ፣ መዝሙሮችን ትሰማላችሁ። በተለይ ደግሞ ትምህርቱ ለነፍሳችሁ እጅግ ጠቃሚ ነውና ምናልባትም ቤተሰብ ከሆናችሁ ከዓመት በኋላ እግዚአብሔር ይመስገን እንኳን ቤተሰብ ሆነን ብላችሁ እንደምትመርቁት ይህን ቤተሰብ ተስፋ አድርጋለሁ። ይህን ስለምታደርጉ ከልቤ እግዚአብሔር ባርካችሁ ብዬ መርቃለሁ። እንግዲህ ዛሬ መንፈስ ቅዱስ ስለ መማፀኛ ከተማ ነው የሚያስተምረን። በዘዳግም መጽሐፍ ምዕራፍ 19 ላይ እግዚአብሔር ከተሞችን እንዲሰራ ለሙሴ ሕግን ስርዓትን ሲነግረው እንዴት አድርገው የተለያዩ አይነት ከተሞች መስራት እንደሚገባ አሁን በተቀስኩላችሁ ምዕራፍ ላይ እናገኛለን። ግን በዚህ ምዕራፍ ላይ ከሶስት ከተሞች አንዲቱ ከተማ ሰዎች ሳያውቁ ስራ እየሰሩ ከጃቸው ሰው ቢሞትባቸው ሳያስቡት ንጹህ ደም ቢያፈሱ በቀል ተበቃዮች መጥተው እንዳይገሏቸው ሮጠው ወደዚህ ከተማ እንዲገቡና እንዲቀመጡ ማንም ሰው ወደዚህ ከተማ ከገቡ በኋላ ገብቶ እንዳይገድላቸው መለኮታዊ አምላካዊ ትእዛዝ አዟል። እዚህ ላይ ግን ምንድን ነው የሚለው? በድፍረት ለብቀላ ለጥቃት ብለው በወንድሞቻቸው ላይ ቀስትን የሚወረውሩ ወንድሞቻቸውን የሚገሉ ሌላም ሰውን የሚጎዳ የሚበድል ነገር አድርገው ወደዚህ ከተማ ሊገቡ ቢሞክሩ ደግሞ እነዚህ የበለጠ ፍርድ እንዲገባቸው እንደው ምንድን ነው የሚለው? ቁጥር 12 ላይ የከተማውም ሽማግሌዎችን ይልካሉ፣ ከተማጠነበትም ከተማ ይነጥቁታል፣ እንዲሞትም በደም ተበቃዎች አሳልፈው ይሰጡታል። ሰውየው በግፍ ነው የገደለው፣ ሰውን ገሏል አጥፍቷል፣ ግን ከወንጀል ነፃ ለመሆን ልክ እንደተበደለ ወይም ከአቅሙ በላይ ሰው እንደገደለ አድርጎ መጥቶ በዚህ ከተማ ቢጠለል በእግዚአብሔር ሕግ ቢዘብት የበለጠ ለሞት ተላልፎ ይሰጣል ይላል። እንግዲህ የብሉይ ኪዳን ሕግ ነው። የብሉይ ኪዳን ሕግ ግን አዲስ ኪዳንን የሚያሳይ የሚተረጉም ለአዲሱ ኪዳን ጥላ ሆኖ የተሰራ ነው። እንግዲህ የኛ የመማፀኛ ከተማ ክርስቶስ ነው። በአዲስ ኪዳን ትልቁ የመማፀኛ ከተማ ኃጢአን እሮጠው የሚያመልጡበት ከተማ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ጌታችን ኢየሱስ ክርስቶስ እንደሆነ የምናየው በወንጌል ክፍል ውስጥ የተጻፉትን ትምህርቶቹንና ሁኔታዎችን ስንመለከት ነው። ለምሳሌ በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ በማለት እሱ ከተማ ሆኖ እነዚህ ሸክም የበዛባቸው ድካም የበዛባቸው ክስ የበዛባቸው በኃጢአት ክስ ውስጥ ያሉ በበደል ስርዓት ውስጥ ያሉ ህሊናቸውም ህግም ህዝብም ሌላውም ይከሳቸው ኃጢአተኞች የሆኑ ሁሉ ወደ ጌታችን ወደ ኢየሱስ ክርስቶስ እንዲመጡ በሩ ክፍት እንደሆነ ጥሪን ሲያቀርብ ስንመለከት ይሄ ከተማ እሱ እንደሆነ እናያለን። ከተማ የብዙ ቤቶች መከማቻ ናት። ጌታ ኢየሱስ ክርስቶስ ደግሞ የብዙ ስራ የብዙ ድንቅ ምህረትና ፍቅር መዝገብ ነው። አይኖቹ ይራራሉ፣ እጆቹ ያነሳሉ፣ እግሮቹ ይደርሳሉ፣ ጆሮቹ ይሰማሉ፣ ልቡ ያዝናል፣ አንጀቱ ይራራል። ድንቅ ከተማ ነው እና የአባቶቻችን ጸሎት መልካ ኢየሱስ የሚባል ጸሎት አላቸው እና በቤተ ክርስቲያን በዚህ በመልካ ኢየሱስ ጸሎት ላይ ሁላችሁም በጸሎት መጻሕፍቶቻችሁ ላይ ምናልባት ታገኙት ይሆናል። ከጸጉሩ እስከ ጥፍሩ ነው የሚያመሰግኑት። የጌታን ከተሞች ያመሰግናሉ። ለጸጉሩ ምስጋና ሰላምታ ያቀርባሉ።
لفيتو لبزو لاينوچو لافنچاو لجورو لانگتو لدرتو اسك تفرو درس كر تفرو درس سلام تاقربولتال يانسو يامسگنوتال مكنياتو مسو دنق كتما نو ياندندو نگر لهيوتاچن ياندندو هيوتو لنيا هيوت بركت نو مولات نو مترفيا نو ماملچا نو بسو مولد بسو مگنيت እኛ ሁላችን ከዘላለም ጥፋት አመልጠናል ተረፈናል ስለዚህ ጌታችን ከተማችን የመማጸኛ የሰላም ከተማችን ነው ደሞ በሩ ተከፍቶ ከገባን በኋላ ማንንም ከፍቶ ሊያወጣን አይችልም ጌታችን መድኃኒታችን ኢየሱስ ክርስቶስም ወደ ሰው የመጡት ወደ ውጭ እንደማይወጡ በዮሐንስ ወንጌል ምዕራፍ 6:37 ላይ አብ የሚሰጠኝ ሁሉ ወደ እኔ ይመጣል ወደንም የሚመጣውን ከቶ ወደ ውጪ አላውጣው በማለት እሱን አምኖ ተስፋ አድርጎ መዳኒቴ አንተ ከነ ሁሉ መና የምትቀበለኝ ሸክሜን አራክፈሰው የምታረገኝ ሰሬ አንተ ነህ በማለት ወደሱ የሚመጡት ሁሉ ወደ ውጪ እንደማይጣሉ ነው የሚያሳየው እግዚአብሔር ልጆች እንግዲህ ይሄ ቃል ጌታችን የመማጸኛ ከተማ እንደሆነ የሚያሳይ የሚያስገነዝብ ድንቅ የሆነ ቃል ነው እግዚአብሔር ልጆች እንግዲህ የመማጸኛ ከተማ በጥፋተኞች የተሞላ ከተማ ነው ግን ጥፋተኞች የልብ ቅንነት ደግሞ የተገኘባቸው አውቀው ለማጥቃት ለመጉዳት ብለው የሚያጠፉ ቀና ሰዎች ስብስብ ነው ጌታን የምንከተል ሰዎች ሁልጊዜ የልብ ቅንነት ያስፈልገናል አንድ ሳንቀልድ ልንረዳው የሚገባው ነገር ምንድነው ተንኮለኛ ሆነን በክርስቶስ እንደናለው ብሎ ማሰብ በጌታ ምራት ላይ መዘበት ነው አያችሁ አሁን አይታችሁ ከሆነ እነዛ ሰዎች አውቀው ነው የገደሉት ግን ልክ እንደ ተሳሳቱ አስመስለው ሮጠው ወደ መማጠኛቱ ከተማ ሲገቡ እንዴት ሽማግሌዎች ተልከው ከዛ አውጥተው ለገዳዮች አሳልፎ እንደሚሰጧቸው ሲያሳይ ነው በእግዚአብሔር መንግስት በክርስቶስ መንግስት ውስጥ ተንኮል እጅግ በጣም መርዝ የሆነና የተወገዘ ከመንፈሳዊ ሰዎችን መራቅ ያለበት ነገር ተንኮል ልብ የሚያመርተው መጥፎ ውጤት ነው ሰው በልቡ በክፉ ልብ ውስጥ የሚያፈራው ፍሬ ነው ልባችን ውስጥ የሚፈራውን ፍሬ የሸመጠጥ ለዛው ማቃጠል ሲገባል ሰው እንዲበላው ሰው እንዲመረዝበት መናደርግ ሰዎች መጠንቀቅ አለብን ጌታ ኢየሱስ ክርስቶስ ስለሁላችን በመሞቱ ምክንያት ሁላችንንም ከኃጢአት ነጻነት ተደረገን እናምናለን ግን ለኃጢአት ሳርነት አይደለም ይሰጣል ነጻነት አይደለም ይሰጣል እንደልባችን እንድንሆን አይደለም ይሰጣል ይሞታል አንድት መንገድ ልፍስንል የክርስቶስ ደም ይጮሃል እኮ በእኛ ፊት የክርስቶስ ደም ለመረት እንደሚጮህ ሁሉ የክርስቶስ ደም ለወቀሳም ይጮሃል የሞት ኩላ አንተ ምን ሆነሃል ወንድም ለምንድን ነው የምታሳደደው ይላል ይላል አቤል የተሻለውን መስዋዕት የደሙ መስዋዕት አቀርቦ ነበር ተገደለ አይደል አቤል ግን ደሙ ይጮህ ነበር ይላል ወንድሙን ይከሰው ነበር ለምንድን ነው ስለዚህ የዛ የክሱን ድምጽ ነው እግዚአብሔር ይዞ የመጣው ወንድምህን አቤልን የታየው የታረከው ወንድሜ ታለስ ይለው ነው ወንድሜ ተጣባቂ ነኝ ብሎ መለሰ ቃይ ታዲያ ለምንድን ነው ፊት የተቆረው የወንድሙ ደም ያስጨንቀው ነበር የክርስቶስ ደም ልክ እንደዚሁ በደፋሮች ሊና ውስጥ ይጮሃል ደፋሮች የሚባሉት ሰውን በአላማ የሚጎዱ ሰዎች ናቸው ምክንያት ይኖራቸዋል በቀል ጉዳት ሌላም የራሳቸው በቂ ምክንያት የትኛውም ጥፋት በሪዝን ወይም በምክንያት የተደገፈ ነው ይላል ማንኛውም ጥፋት የእግዚአብሔር ምህረት ደግሞ በሪዝን የተደገፈ አይደለም በፍጹም ፍቅርና በባዶ በቃ እንዲሁ ነው የሚወደደን ነው የሚለናል አብ አንድ ልጁን በመስጠት የእግዚአብሔር ልጆች እንድንባል እንዲሁ ወዶናል ይላል ምክንያት የለው እኛ ለምወደድ እንዲሆን ምረት ምክንያት የለው ጥፋት ግን ምክንያት አለው በቀል ምክንያት አለው ሰው መጉዳት ምክንያት አለው ሰው የሚሰናከልበትን ጉድጓድ መቆፈር በቂ ምክንያት አለው ብዙ ክርስቲያኖች የሚሰናከሉትና የሚወድቁት በዚህ ምክንያት ስለሚታለሉ ነው የቤቴ ጠላት የኑሮዬ ጠላት የልጆቼ ጠላት የእንጀራዬ ጠላት እንዲያረገኝ ብለው ሲናገሩ ልብ ይቆማል በደላቸውን ሲሰሙ ተባብራችሁ ብታጠቁት ራሱ ደስ ይላችሁ ይችላል ምክንያቱም አሳማኝ ሆነ ምክንያት ይኖራቸዋል ግን
በዛ ጥቃት እነሱም አጸፋይ መላ ይሰጡና እግዚአብሔር እንደገና ምራት ይጠይቁ ይመጣሉ። የልባቸውን አድርሰው በእግዚአብሔር ላይ ምራት በእግዚአብሔር ምራት ላይ እንደመዘበት ያለ በጣም ትልቅ ስንፍና የለም። ሲራክ እግዚአብሔር ቸር ነው ይያልክ በኃጢያት ዳጢያትን አታደርግላ። የማጽኛ ከተማ ወጉ የህግ ወግ በድንገት በሳያቆም ያጠፉ ሰዎችን የሚምር ነው። አይታችሁ አኮነ መስቀል ላይ ጌታ ኢየሱስ ተናገረው የሚሰሩትን አያውቁም እና ይቀርበላቸው። እነዚህ ሳያቆም ያጠፉ በጣም ብዙ ጥፋተኛ ሰዎች አሉ ዓለም ላይ። አውቆ የሚያጠፉት ለምን እንዲያል ተጠቀሱት? አውቆ የሚያጠፋን ሰው ለምን ነው እግዚአብሔር ምሕረት ያልጠራችሁ? አውቆ ነው የሚያጠፋው። አውቆ የሚያጠፋ ሰው እግዚአብሔርን ፊት ነው የሚበድለው። አያችሁ እያወቀ ነው የሚቆዳው። እና አውቆ ከማጥፋት ተጠንቀቁ ቤተሰቦች። አውቆ ሰው ከመጉዳት ለፈታችን ምስጢር ለመጉዳት ያሰብኩልም ወይም ደግሞ ባልሽን ለመቅጣት ያሰብሽ ፈተሽዋ ልጆቹን አላሳየም በዚህ ቀጣዋለሁ ብለሽ ያሰብሽ ተጠንቀቂ። እግዚአብሔር ልጆችሽን ከድሽ እንዳይቀበልሽ። አውቆ ሰውን መበደል በጣም ከባድ ኃጢአት ነው። አውቆ ስም ደብቆ በሶሻል ሚዲያ የሰው ልጅ ክብር መንካት ህይወቱን ማበላሸት ጥቆማ ጠቁሞ በሆነ ነገር ወጥ መንስ ከቶ ያንሰው ማሳሰር ንስን የሚመሳሰሉ ወንጀሎች በክርስቲያኖች ውስጥ ይፈጸማሉ። ጭቦ የሚያስገርም ነው። ግን እነዚህ ሰዎች ወደ መርከቤቱ ይገባሉ ወይ? አይልም እኮ ወደ መማጠኛ ከተማ የሚገቡት ቅን ጥፋተኞች ናቸው። ሲያጠፉ ሳያውቁት ነው። ሲያውቁ ግን ይደነግጣሉ፣ ንስሐ ይገባሉ። በገባቸው ጊዜ ወዲያው ይመለሳሉ። ሳውልን አታዩትም? ያለ እውቀት ይቀና ነበረ፣ ቤተክርስቲያንን ያሳድድ ነበረ፣ የክርስቶስ ተቃዋሚ ነበረ። በአንጾኪያ ያሉትን ክርስቲያኖች ለማሳሰር ደብዳቤ ይዞ ሰራዊት ይዞ በፈረስ ሲጋልብ የጌታ ኢየሱስ መገለጥ የክብር ጌታ ተገልጦ ታየው፣ ተናገረው። ከዛ በኋላ ግን እንዴት አይነት ድንቅ የሆነ መመለስ ነው የተመለሰው። ሳያውቅ ላደረገው ነገር በህይወት ዘመኑ ክሶ ነው ያለው። ወዲያውኑ የተሰበረው ልቡ ከፈረሱ ነው የወደቀው። ሰው ካወቀ በኋላ ቶሎ ብሎ ነው መሰበር መመለስ የሚገባው። እያወቀ ዝም ብሎ የሚቀጥል ከሆነ ግን ተዘልፎ አንገቱን የሚያደነድን በኋላ በጣም ይሰበራል የሚለው እግዚአብሔር ቃል የሰሎሞን ጥበብ ይደርስበታል። እና ወደ መማጸኛ ከተማችን ወደ ጌታችን ወደ ኢየሱስ ክርስቶስ እቅፍ በመጠራታችን ሁላችንም ደስ ይለናል። ጌታችን እሾክ የሌለበት ፍለጋ ነው ይለዋል ቅዳሴያችን ላይ። እሾክ የሌለበት መንገድ ማለት ነው። ስትመጡ እሾክ የለውም፣ አያውጋችሁም። ወደ እሱ ስትመጡ የለበትም እሾክ፣ ፊት ማጥቆርም የለበትም። ሲቀበላችሁ በቃ ተቀብሎ ነው። ከብዙ ኃጢአተኞች ጋር እኮ ጌታን አይተነዋል አይደል? ለምሳሌ ባለሽቷ ማርያም ስትቀባው ነበር ሽቶ። ዘኪዎስ ቤትም ገብቷል። ቀራጩ ሰው ማቴዎስ ቤት ገብቷል። ስምዖን ቤት ገብቷል። የኃጢአታቸውን ገበና ግን መቼ ተናግሮ ያውቃል? ጌታ የሰውን ኃጢአት ሲናገር ምኑ ጋር ነው የሰማችሁት? የለም። ምክንያቱም እሱ ገበና ከዳኝ ነው፣ ከተማ ነው። የተቀበለውን ሰው ዘግቶ የሚይዝ ነው። እዛው ከተማ ውስጥ ግን በምህረቱ ሰውን ያርማል። የጠራቢው ልጅ የተባለው ኢየሱስ ክርስቶስ ይጠርበዋል፣ ሰውን ያስተካክለዋል፣ ድንጋዩን ያስተካክለዋል፣ ያቀነዋል። በራሱ ኪነ ጥበብ ሰውየውን ያንጸዋል እንጂ አደባባይ ላይ እያሰጣ የሰውን ገበና እያወጣ ሰውን እያዋረደማ ቢኖር ኖሮ አሁን ያለው ዓለም አይኖርም ነበር። አባትና ልጅ ነበር የሚገዳደሉት። ሰው የልቡና የውስጡን ገበና መድኃኒታችን ገልጦት ቢሆን ኖሮ እናትና ልጅ አብረው አይኖርም ነበር። ዓለም አሁን ባለችበት ስርዓት አትቀጥልም ነበር። ከባቴ አበሳ ከዳኝ ከተማ ምሕረትን የምንማጸንበት የተማጸንበት ከተማ ስለሆነ ነው ጌታችን ኢየሱስ ክርስቶስ በሕይወት የቆምነው። እኛ ክርስቲያኖች እንደው ጥንቃቄያችን ያዳነን ይመስለን ሰዎች
ጠንቃቃ ጥያተኞች የዳኑ በብልጣታችን ባህራድነታችን መስለን ሰዎች ወዲያ ተውትሱን አመለካክ ዳዊት በተለም በተጠባበቀ ከፊት ማን ይቆማል ይላል ቢቆጥር በደልን ማን ይቆማል ንፈሱ የረገጥ ነው መሬት ሳይቀር ነው የሚከዳን እግዚአብሔር ስለተሸከመን ነው ያያችሁ እንጂ ብልጥ ስለሆነ አይደለም ጠንቃቆች ነን የተረፈነው በሰው ፊት ያተጋለጥነው ግን ያም ቢሆን እግዚአብሔር ኢየሱስ ክርስቶስ የምንማጸኛ ከተማ ስለሆነ ገብተን ቀንዱን ይዘን እዛ ውስጥ በምረቱ ደጅስ ገብተን ከገዳዮቻችን እንጠበቃለን ግን ደግሞ እኛ እንታመጻለን ምረቱ ለኛ ትልቅ ትምህርት ቤት ነው ይቅርታው ትምህርት ቤት ነው ሳናውቅ የሰራናቸው ኃጢአቶች ሁሉ ደግመን ላለመስራት ቃል መንገባበት ነው ከተማይቱ የመማጸኛን ብቻ ሳይሆን የምታረጫ ከተማ ነች የምትሰሩበት ምንሰራበት ከተማ ነው እስከዚህ ድረስ ያደረስከኝ እኔ ማን ነኝ ይላል ከእግዚአብሔር ምሕረት ጋር ራሳችንን ምንገነባበት ከተማ ወጭም ጌታ ያማራችሁ ሰዎች ድንቅ ቅዱሳን ነበሩ መጽሐፍ ቅዱስ ላይ በራሳቸው ጻድቅ ሆኑት ራሳቸው ከጻድቁት ፈሪሳውያን ይልቅ ኃጢአተኞች ሆነው እጅ ከፋ ህይወት ኖሯቸው ጌታችን ተቀብሏቸው የቀደሳቸው ሰዎች እንዴት አይነት ትጉ ቅዱሳን እንደነበሩ መጽሐፍ ቅዱሳችን ላይ አይተናል እስከ መቃብሩ ድረስ ከመስቀሉ ድረስ ከዛ መስቀሉን ተሸክሞ እውነቱን ተሸክሞ ኢየሱስ ጌታ ነው ያሉ በዓለም እየዞሩ ሲሰየፉ ሲሞቱ የነበሩት እነሱ ናቸው የተቀበሉትን ያውቁ ነበር ከተማው ምን እንደሰጣቸው ያውቃሉ እንዴት አርጎ እንደሸሸጋቸው ያውቃሉ ስለዚህ ውለታውን ብድራቱን ፍቅሩን ክብሩን እየተመለከቱ እስከሞት ድረስ ሊያገለግሉት በርትተዋል ስለዚህ እናንተ ደካሞች ሆይ ወደ ክርስቶስ ሂዱ በንስሐ ሆናችሁ በልባችሁ ሆናችሁ ቤተክርስቲያን ስትሄዱ እስቲ ወደ ክርስቶስ ሂዱ ቤተክርስቲያን ገብታችሁ ጌታ ኢየሱስ ክርስቶስ ሆይ እኔ በጣም የሰለቻት ሴት ነኝ የደከማት ሴት ነኝ በጣም የደከመ ወንድ ነኝ ኃጢአት ሸክም የከበደኝ ሰው ነኝ ግን ወደ አንተ ልመጣ ፈልጋለሁ እግሮቼ ይኸው እየመጡ ነው ነጠላዬም እየመጣ ነው ዳዊቴም እየመጣ ነው ልቤ ግን ልብ ውስጤ ግን መንፈሴ ግን ወደ አንተ እንዲመጣ ይሆናት ፈልጋለሁ ከተማ የሆነ እንድማጸንብህ እንድሸሸግብህ እንድማርብህ እንድታነጽብህ ፈልጋለሁ ብላችሁ የእውነት ጸሎት ጸልዩ የእውነት ጸሎት በእግዚአብሔር ቤት ውስጥ ሆናችሁ ወደ እግዚአብሔር የምመለስ ጸሎት የእውነት ጸሎት አምናችሁ ጸልዩ የሚከሳችሁ ሁሉ ጸጥ ይላል ያን ጊዜ ያያችሁ ማጽኛ ከተማ የገባ ሰው ወደ ከሳሾቹ ወደ እሱ አይመጡ ክልክል ነው ህጉ ይከለክላል ከሳሾቹ ወደ እናንተ አይመጡ በጌታችን በኢየሱስ ክርስቶስ ውስጥ ከገባችሁ አንድ መዝሙር አለኝና እንዴት ተረፍኩኝ ይላለው ሮጬ ወደ አንተ ሳልመጣ እንዴት ተረፍኩኝ ይላለው ሮጬ ወደ አንተ ሳልገባ የሚውጣውን ፈላጊ አለብኝና ከበባ ማን ነው የለህም የሚልህ ማን ነው የለህም የሚልህ ማን ነው የለህም የሚለው ከሞት መዳንም ባንተ ነው ሁሉም በምትችለው የሚል ግጥም አለ አንድ መዝሙር አለ እና እግዚአብሔር ልጆች ወደ ትልቁ ማምለጫችን ወደ ትልቁ ከተማችን ሮጠን እንድንገባ በፍቅር ጠይቃለሁ እግዚአብሔር ባርካችሁ ፍቱን ያብራላችሁ የጌታችን ኢየሱስ ክርስቶስ ያምላካችን የመላእክታችን ጸጋ ከመንፈሳችሁ ጋር ይሁን ያ ፍቅር የመንፈስ ቅዱስ ህብረት እንዲሁ የእመቤታችን በረከት ይመላ ተበቃ ህይወታችሁን ይደግፍ ከክፉ ሁሉ ተጠበቁ እግዚአብሔር ባርካችሁ ትምህርቱን ኮድላችሁት ላይ ካርጋችሁት ለፉ ሰላም